የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንደተጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ ወጡ ወደ መረጃዎችን የምትሰም ይሆናል ሲጠበቀ ነበረው የዩክሬን የመልሶ ማጥቃት ተጀምረዋል ሩሲያ እስካሁን ታይቶ የማይታወቅ የዩክሬን ከባት ጥቃት መከላከል እንደቻለች አስታውቃለች የዩክሬን የድሮን ጥቃት በሩሲያ ላይ ቀጥሏል በክሬሚያ 9 ድሮኖች በአንድ ጀንበር ጥቃት ሰንዝረዋል በሩሲያ ክልል ቤልጎርድ በድጋሚ ጦርነት ተነስተዋል የሩሲያ ቤልጎርድ ክልል አስተዳዳሪ በዩክሬን ድንበር አቅራቢያ በኖቫያ ታቮልዛንካ ከተማ ውጊያ የተካሄደ መሆኑን ገልጻዋል የተቃራኒ ጥቃት መጀመር አይታወጅም በማለት ዩክሬን አስታውቃለች የምራው ባለስልጣናት የመልሶ ማጥቃቱ መጀመሩን ገልጻዋል በዩክሬን ጦርነት ቢያንስ 500 ህጻናት ተገድለዋል ሲሉ ዘለንስኪ ተናግረዋል የዩክሬን ኃይሎች በቤልጎርድ ገበያ ላይ ጥቃት መሰንዘራቸውን የሩሲያ ሀገረ ገዢ ገልጸዋል እነዚህን ኃይሎችን መረጃዎችን የምትሰም ይሆናል ለወራት ሲጠበቅ የነበረው የዩክሬን የመልሶ ማጥቃት ተጀምረዋል ዩክሬን በአከማቸችው በምዕራቡ መሳሪያ በመተማመን በሩሲያ ላይ ከባድ ጥቃት ሰንዝራለች ዜሌንስኪ በሩሲያ የተያያዙት ሁሉም ክልሎች ነጻ ይወጣሉ ብለዋል ሩሲያ ዛሬ በሰጠችው መግለጫ ላይ የዩክሬን ከባድ ጥቃት መከላከል እንደቻለች አስታውቃለችም ከምራቡያን በበቃኝ ጦር መሳሪያ የሰበሰበችው ዩክሬን በይፋ የመልሶ ማጥቃት መጀመሩ አተነግሯል ሩሲያ በደቡባዊ ዩክሬን ክልል በዶኔስክ በአምስት ቦታዎች ላይ የዩክሬን ጥቃት እንዳከሸፈች ተናግራለች ነገር ግን ለረጅም ጊዜ ሲጠበቀ የቆየ መልሶ ማጥቃት መችናየት ሊጀመር እንደሚችል የዩክሬን ባለስልጣን ዝምታ ከመረጡ በኋላ ዛሬ የኬት ጥቃት ተጀምሯል ተብሏል ሩሲያ ዩክሬንን ከፍተኛ ጥቃት እንዳከሸፈችና በመቶዎች የሚቆጠሩ የዩክሬን ወታደሮችን እንደገደለች አስታውቃለች ሩሲያ ኃይሎቿ በዶኔስክ ደቡባዊ ዩክሬን ክልል አምስት ቦታዎች ላይ የተፈጸመውን ከባድ ዩክሬን ጥቃት እንዳከሸፉና በመቶዎች የሚቆጠሩ የዩክሬን ወታደሮችን እንደገደሉ በባለስልጣናቷ በኩል አስታውቃለች የሩሲያ ሪፖርት በካይት ወረራው ከጀመረ በኋላ የሩሲያ ኃይሎች የወሰዱትን ክልል ዩክሬን መልሶ ለመያዝ የመልሶ ጥቃት መጀመሯን የሚያመላክት መሆን አለመሆኑ ወዲያው ግልጽ አልነበረም አለም ነገር ግን በኋላ በወጡ መረጃዎች የዩክሬን የመልሶ ማጥቃት መጀመሩ አለም የዩክሬን የመከላከያ እና ወታደሮች ለሞስኮ መግለጫ መልስ አልሰጡም አለም የሞስኮ የመከላከያ ሚኒስቴር ዩክሬን በደባዊ ዶኔስ ከባድ ጥቃት እየሰነዘረች መሆኑን ገልጸዋል በአንድ ቀን የሩሲያ ኃይሎች 50 የዩክሬን ወታደሮችን ገድለዋል ብለዋል እንዲሁም ስድስት ታንኮችን የእግረኛ ተሽከርካሪዎችንና 21 የጦር መሳሪያ ታጠቁ የውጊያ ተሽከርካሪዎችን አውድመዋል በማለት ተናግረዋል ይህ እንዳለ በሩሲያ ክልል ቤልጎርድ በድጋሚ ጦርነት ተቀስቅሶዋል የሩሲያ ቤልጎርድ ክልል አስተዳዳሪ በዩክሬን ድንበር አቅራቢያ በኖቫያ ታቮልዛንካ ከተማ ውጊያ እየተካሄደ መሆኑን ተናግረዋል ተጨማሪ ዝርዝር ጉዳዮችን ሳያቀርቡ የሩሲያ ኃይሎች የዩክሬን ታጣቂ ቡድኑን እየተዋጉ እንዳሉ ገልጸዋል የሩሲያ ዜጎቹን ያቀፈው የሩሲያ ነጻነት እና የሩሲያ ፈቃደኛ ስራዊት ሁለቱም በአካባቢው ጥቃት ሲካፈሉ ቆይተዋል ሚልሺያዎቹ ዛሬ በወጣ ቪዲዮ ሁለት የሩሲያ ወታደሮችን እንደ ማረኩ ገልጻዋል የመጨረሻው ጥቃት የተፈጸመው ሐሙስ በኤፍአርኤል እንደሆነ ቡድኑ ገልጿል ፀረ ፑቲን የሆነው በዩክሬን የሚደገፈው ታጣቂ ቡድን በሩሲያ ግዛት ላይ ጥቃት መሰንዘር ከጀመረ 3 ሳምንት ተቆጥረዋል የሩሲያ ያሎች ቡድኑን ድል ማድረጋቸውን ቢናገሩም ውጊያው ግን አሁንም ቀጥሏዋል በሩሲያ ክልል ቤልጎር ጥቃት የሰነዘረው ቡድን ዩክሬን ቀለብ እንደምትሰጠው እና የአሜሪካ ስሪት መሳሪያዎችን ደግሞ በገንዘቡ በህጋዊ መንገድ እንደሚገዛ አስታውቀዋል ሩሲያ ቡድኑ በአሜሪካ ድጋፍ የሚንቀሳቀስ መሆኑና አሜሪካ ስሪት መሳሪያዎችን እንደሚጠቀም ገልጻለች በሌላ መረጃ የተቃራኙ ጥቃት መጀመር አይታወጅም በማለት ዩክሬን አስታውቃለች የምራው ባለስልጣት የመልሶ ማጥቃቱ መጀመሩን እየገለጹ ይገኛል የዩክሬን ወታዶች ለረጅም ጊዜ ሲጠበቅ ቆየው የመልሶ ማጥቃት እንደጀምሩ መረጃዎች ወጥተዋል ሩሲያም ታይቶ የማይታወቅ የዩክሬን ጥቃት መከላከል እንደቻለች አስታውቃለችም የዩክሬን ባለስልጣናት የመልሶ ማጥቃት መጀመሩ ይፋመድ ለጠላት ሊረዳ ይችላል በማለት ዝምታ መርጣዋል ነገር ግን የዩክሬን ተባባሪ የእምራው ባለስልጣናት የመልሶ ጥቃቱ እንደተጀመረ በመናገር ላይ ናቸው ተብሏል የዩክሬን ከፍተኛ ወታ ባለስልጣን እቅዶች ዝምታን ይወዳሉ ብለዋል የሚኒስትሩ ነገር ተቃራኒው የዩክሬን ጥቃት መጀመሩን የሚያመላክት ይመስላል ተብሏል ቮሊም ዘሌንስኪ ትናንት ዩክሬን ጥቃት ለመሰንዘር ዝግጁ መሆኗን ገልጸዋል ይበንዲ እንዳለ በጦርነት ወቅት ቢያንስ 500 ህፃናት ተገድለዋል ሲሉ ዘንስኪ ተናግረዋል ቮሊም ዘሌንስኪ በአንድ ሌሊት በዲምፕሮ ፕሮቶር መሳራ ጥቃት የተገደለችውን የ200 ሊሳ በወረራው ወቅት ከተገደሉት ቢያንስ አምስት መቶ መካከል አንዷ ናት ብለዋል የሩሲያ ጦር መሳሪያ እና ጥላቻ የዩክሬን ልጆችን ህይወት በየቀኑ መውሰድና ማጥፋቱ ይቀጥላል ብለዋል በህጻናት ያደረሰውን ጉዳት በትክክል ማወቅ እንደማይቻል ፕሬዚደንቱ ገልጸዋል ዜሌንስኪ ያክለውም ዩክሬን በሙሉ ህዝባችን በሙሉ ልጆቻችን በሙሉ ከሩሲያ ሽብር ነጻ መሆን አለባቸው ብለዋል ዛሬ ጠዋት አንዲት የሁለት ዓመት ልጅ በዲምፕሮ ዩክሬን ውስጥ በተፈጸመው ጥቃት መገደሏ ሪፖርት ተደርጎዋል ሀገር ገዢው የሞተችበት ሁኔታ ተናግረዋል ህፃኗ ከእናቷ ጋር የነበረ ሲሆን የሩሲያ መድፍ የቤታቸውን የአተክል ስፍራ በመታ ጊዜ ነው ጉዳት የደረሰባት ብለዋል በጥቃቱ ሌሎች አምስት ልጆችም በዲምፕሮ ጥቃት ጉዳት ደርሶባቸዋል ተብሏል በሌላ መረጃ ዩክሬን በድጋሚ በሩሲያ ከተማ ላይ የዛጎል ጥቃት ሰንዝራለች የዩክሬን ኃይሎች በቤልጎር ገበያ ላይ ጥቃት መሰንዝራቸውን የሩሲያ አገረገዥ ተናግረዋል በገበያው ላይ ውጊያ ተጀምረዋል ሻፕኪኖ ውስጥ የጥቁር ድንጋይና ሶስተኛ አካባቢ ውጊያ አለ ብለዋል በቅድሚያ መረጃዎች መሠረት የተጎዱ ሰዎች የሉም ብለዋል Kaƙar bi zai wadi, kara ti shami baltusa wuce. ከከተማ ወጥተዋል ሀገር ገዢው ቫያሽ ግላድኮቭ ከቤልጎርድ ከተሰደዱት መካከል 600 ህፃናት እንደሚገኙበት ተናግረዋል በተጨማሪም የሩሲያ ባለሥልጣናት ዩክሬን በአካባቢ የጦር መሣሪያ ጥቃት ማድረሷን ሪፖርት ሲያደርጉ ዩክሬን ደግሞ ወታደሮቿ ወደ ቤልጎርድ በመግባት ላይ መሆናቸውን ክዳለች ግላድኮቭ ለሩሲያ መገናኛ ብዙሃን አካባቢው አሁን የሚገኘው በእውነተኛ ጦርነት ሁኔታዎች ውስጥ ሲሆን ብዙ ጉዳት ሪፖርት ተደርጓል ብለዋል በሌላ መረጃ የዩክሬን የድሮን ጥቃት በሩሲያ ከተሞች ላይ ቀጥሏዋል በክራይሚያ ጸኝ ድሮኖች ጥቃት ለመሰንዘር ሞክረዋል ተብሏል በክራይሚያ የአየር መከላከያ ጸኝ ድሮኖች በአንድ ጀንበር ኢላማቸውን እንዳይመቱ ማድረጋቸውን አንድ የሩሲያ ባለሥልጣን ገልጸዋል ሰርጌ ኖቭ የዩክሬን የጥቃ ድሮኖች በአየር መከላከያ ተመትተው መውደማቸውን አስታውቀዋለም በዚህ ምክንያት 50 ሰዎች ከአካባቢው እንዲወጡ ተደርገዋል ሩሲያ በዳንኮ አቅራቢያ ወታደራዊ የአየር ግቢ እንዳላ ተገልጿል ቀደም ሲል የዩክሬን ባለስልጣናት ከተማዋ በክራይሚያ ወደ ሞስኮ ትልቁ ወታደራዊ ማከል እንደ ተለወጠ ይተናግራዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫነ ኢትዮ ሚዲያ ቤተሰብ ይሁኑ